ምራባውያን የመሳሪያ መሞከሪያ አደረጉኝ። ዩክሬን አሁን ነክታለችም። በዩክሬን ኃይለኛ ዝናብ እየዘነበ ቢሆንም በከተማዋ ላይ የሚታየው እሳትና ጭስ ግን አልጠፋም። መብራት ቢጠፋም እዚህም እዚያም በሚነድ ፍንዳታ ከተማዋ ዲም ላይ ትሆናለችም። ድሮን ቦምብ ያዘንባል፣ ተመቶ ይወድቃል፣ እዚያም እዚህም ሰዎች ይወድቃሉ። ሚሳይሎች እንደ በረሃ ዘንዶ ከሰማይ እየተወረወሩ ህንፃዎችን ያነዳሉ። ከባድ ፍንዳታዎች አሁንም ይሰማሉ። ክረምቱ እየገባ ነው። እሳት የለም፣ ብርዱ ሀገር ምድሩን አሳስሮታል። ኤሌክትሪክ የለም። ያቺ ምድረ ገነት ትመስል የነበረች ዩክሬን በመሪዋ ስህተት የምድር አስቀያሚዋ ሀገር ሆናለችም። ሩሲያ አይኔ እያየ ብቻዬን አልጠፋም፣ የለኮሳችሁት እሳት እናንተንም ይፈጃል ብላ ቆርጣ ወደ ትግሉ ከገባች ጊዜ ጀምሮ ሁኔታዎች እየከፉ መጥተው አሁን ያሉበት አስፈሪ ደረጃ ላይ ደርሰዋል። ዩክሬን የጦር መሳሪያ መፈተሻ ሆናለችም። ምዕራባውያኑ ብዙ ጊዜ አዳዲሶቹን መሳሪያዎች ለዩክሬን የሚልኩት ብቃታቸውን ለመፈተሽ ሲሆን፣ ከዚያ በተረፈ ግን የሚልኩላት ከአገልግሎት ውጭ የሆኑ የቆዩ የጦር መሳሪያዎችን ነው። የዩክሬን መሪ የምዕራባውያኑን ትዕዛዝ እየተቀበለ የራሱን አገር እነዚያን ውብ ከተሞች ወደ ፍርስራሽነት ለውጧቸዋል። የሩሲያ ጥቃት አሁንም አላባራም። ከረፈደም ቢሆን የዩክሬን ባለስልጣናት የምዕራባውያኑ ሴራ እየገባቸው ይመስላል። የዩክሬን መከላከያ ሚኒስትር ሀገሬ የምዕራባውያን የጦር መሳሪያዎች ግዙፍ የመሞከሪያ ላብራቶሪ ሆናለች ብለዋል። ይህንን በዩክሬን የሚካሄደውን ጦርነት ፖለቲካው የስልጣኔ ትግል ሲል ይጠራዋል። ዲሞክራሲና በአምባገነንነት መካከል የሚደረግ ጦርነት ለማለት ነው። ይህ የፖለቲካ ጭምብል ሲገለጥ ግን ጦርነቱ ሩሲያን በውክልና የመዋጋት ፕሮክሲ ዋር ነው። ይህንን ጦርነት ያፈነዱት የምዕራባውያኑ ቢሊዮነር የጦር ኢንዱስትሪዎች ናቸው። በዚህ ጦርነት የጦር መሳሪያ በመሸጥ ቢሊዮን እያጋበሱ ያሉት እነዚህ የጦር ኢንዱስትሪዎች በዓለም ዙሪያ የሚነሱ ጦርነቶች ውስጥ ሁላ እጃቸው አለበትም። በምዕራብና በአሜሪካ መንግስታትን ያሾማሉ፣ ያሾሟቸውን ጦርነት ያሰራሉ፣ ሲታዘዟቸው በአንዴ ቢሊዮን ሰጥተው ቢሊዮነር ያደርጋሉ። ያልታዘዟቸውን መንግስታትን ቢፈልጉ በምርጫ ሲያሻቸው ደግሞ በረቀቀ መንገድ ይነቅላሉ። ለጦርነቶች ያለማቋረጥ መሳሪያዎችን ያመርታሉ፣ በጦርነቶች ውስጥ ይሞክራሉ፣ ሲሳካላቸው ይተቃቅፋሉ። ደስታቸውና የስራቸውን ፍሬ የሚለኩት መሳሪያዎቻቸው በጨረሱት የህዝብ መጠን፣ ባወደሙት የሀብት መጠን ነው። የጨረሱትና ያወደሙት ሲገዝፍ ደስታቸው ይጨምራል፣ አዱኛቸው ይሞላል። ይህን ሲያሳኩም በአሜሪካም ሆነ በምዕራቡ ዋነኛ የግብ ምንጭ በመሆናቸው የአገሪቱን ካዝና ይሞላሉ። የሩሲያና የኔቶ የዩክሬን ጦርነት የነሱ እጅ አለበትም። ሩሲያን የሚያክል አገር በውክልና በመዋጋት የሚገኘውን የመሳሪያ ገበያ የጦር መሳሪያን ለመሞከር የሚቻልበት ሌላ ምርጥ አጋጣሚ የለም። ይህንን መራር እውነት ሩሲያ ስትለው ብትቆይም ዩክሬን ስትለው መሰማቱ ግን አነጋጋሪ ሆኗል። የዩክሬን መከላከያ ሚኒስትር ከፖለቲኮ ጋር ቃለ መጠይቅ አድርገዋል። ይህንን ቃለ መጠይቅ የአሜሪካው ዩኤስኤስ ኒውስ ይዞት ወጥቷል። የዩክሬን መከላከያ ሚኒስትር አሌክሲ ሬዚኦቭ በዚህ ጦርነት የምዕራባውያን የጦር መሳሪያዎች መሞከሪያ ሆነናል ብለዋል። ዘለንስኪ ጨዋታ ቀያር የሚላቸውን እነዚህን መሳሪያዎች ፍለጋ ዓለምን እየዞረ መሆኑ ደግሞ አስገራሚ ነው። ይህ ነው ፖለቲካ፣ ይህ ነው ስልጣኔ፣ ይህ ነው ዲሞክራሲም። አሁን ላይ ይባስ ብሎ የሩሲያን የኒውክሌር መሳሪያ አስከፊነትና ብቃት ዩክሬን ላይ ሊመለከቱት እየፈለጉ ይመስላሉ። ለዚህም ዩክሬን በሩሲያ ላይ ደርቲ ቦምብ እንድትጠቀም እየገፋፏት ይገኛሉ። ሩሲያ ይህንን ደርቲ ቦምብ ዩክሬን የምትጠቀም ከሆነ ስትራቴጂካል የኒውክሌር መሳሪያዎችን እንደምትጠቀም አስቀድማ አረጋግጣለችም። ለዚህም ምዕራባውያኑ ዩክሬንን መሳሪያ እንድትጠቀም እየገፋፏት ይገኛሉ። የዩክሬን መከላከያ ሚኒስትር እንዳሉት ዩክሬንን የጦር መሳሪያ መፈተሻ አድርጓታል። ሩሲያ የምትፋለመው አማራጭ አታ ነው። ይህ ግጭት የሚጠናቀቀው በኒውክሌር ሊሆን እንደሚችል ዓለም አቀፍ የፖለቲካ ተንታኞች እየተናገሩ ነው። እየተፈለገው እርሱ ነው። ሁለተኛው የዓለም ጦርነት የተጠናቀቀው ጃፓንን በአቶሚክ ቦምብ በልቶ ነበርም። የአቶሚክ ቦምብ ብቃቱ ከተፈተሸ በኋላ ናጋሳኪና ሂሮሽማ ላይ ከታየ በኋላ ጦርነቱ ወዲያው ነበር የተፈጸመው። አሁንም ሩሲያ ዩክሬን ላይ እንድትተኩስ እየገፋፋቻት ትገኛለችም። አሁን ላይ ሩሲያ የታክቲካል ኒውክሌር መሳሪያዋን ልትጠቀም እየተዘጋጀች እንደሆነ ተነግረዋል። ይህንን ተከትሎ ከልብ ባይሆንም የአሜሪካው ፕሬዚዳንት ጆ ባይደን ይህ የክፍለ ዘመኑ ትልቅ ስህተት ነው ሲሉ ፑቲንን አስጠንቅቀዋል። ባይደን ኢት ዊድ ቢ ኤ ሲሪየስ ሚስቴክ ነበር ያሉትም። ሩሲያ የታክቲካል ኒውክሌር መሳሪያ ለመጠቀም የወሰነችው ዩክሬን ደርቲ ቦምብ የሚባለውን ጅምላ ጭራሽ ፈንጂ
በውጊያው ለመጠቀም ወስኗን ተከትሎ ነው። በዚህ ድርቲ ቦምብ ሩሲያ በርካታ ተዋጊዎቿንና ዜጎቿን እንደምታጣ ኮዲው እየተነገራት ነው። ሩሲያ የከሚዮንም ኒውክለር እተኩሳለው እያለች ነው። ራቡያኑ ደግሞ በደስታ ያጨበጨቡ ነው። ዩክሬንን አይዞሽ ይያሉ ነው። ባይደን ለሪፖርተር በሰጡት በዚህ መግለጫቸው የእጅግ ከባድ ውጤት የሚያመጣ ጠንቅ ነው ሲሉ አስጠንቅቀዋል። ማስጠንቀቂያ የሰጧት ሩሲያ የኒውክለር ጦርነት ልምምድ ለመጀመር ደፋ ቀና እያለች ነው። ዩክሬን ደርቲ ቦምብ ተጠቅማለች ለሚለው የሩሲያ ክስ ምራቡያኑ እንደ ኔቶ ውድቅ ያደረጉባት ሩሲያ አቤቱታዋን ለጸጥታው ምክር ቤት አቅርባ መዘዙ ለሚወልደው ጦርነት ራሷን ማዘጋጀት ጀምራለች። ሩሲያ ስለዚህ ፈንጅ እየተጨነቀችው አንድም ከራሷ አንጻር ለምትወስደው እርምጃ የሕግ መሰረት ለሚያስ ሲሆን፣ ሁለትም ይህንን እሷ አደረገችው ተብሎ ጦርነት ቢከፈትባት የምትገባበት ግዙፍ ጦርነት የተገደደችበት መሆኑን ለዓለም ለማሳወቅ ነው ይላሉ ተንታኞችም። ያም ሆነ ግን የጦር መሳሪያዎች ከግራም ከቀኝም ተተኩሶ የሚፈነዱት ዩክሬን ውስጥ በመሆኑ እየጠፋች ያለችው ዩክሬን ነችም። በዚህ ጦርነት ምዕራባውያኑ የሩሲያን የጦር አቅም እየገመገሙበት ይገኛሉ። በግምገማቸው ኔቶ ከሩሲያ ጋር ጦርነት ውስጥ ቢገባ ጦርነቱን መሸከም እንደማይችል ተረድቷል ተብሏል። በእርግጥ የጦርነት ዙሮ ምዕራባውያኑን አክስሯቸዋል። አሜሪካ ፋብሪካዎቿና የጦር ኢንዱስትሪዎቿ የሚጠቀሙበትን የብረት ማዕድንና ዩራኒየም የምታስገባው ከሩሲያ ነበርም። የጦር ጀቶቿ የሚጠቀሙበትን የከበረ ማዕድን ደግሞ ከቻይናን የምታስገባውም። ይህ አሁን ቆሟል። ያለ ብረትና ዩራኒየም ደግሞ የሚሰራ የጦር መሳሪያ የለም። በሚሊየን የሚቆጠሩ መሳሪያዎች ወደ ዩክሬን ተጉዘው የአሜሪካ የጦር መጋዘን ቀይ አብርተዋል። አሜሪካ ከዚህ በኋላ ለዩክሬን የምትሰጠው መሳሪያ አይኖርም እየተባለ ነው። የአውሮፓ የጦር መሳሪያ ኢንዱስትሪዎች በኃይል እጥረት የተነሳ ዜሮ ማምረት ላይ ደርሰዋል። ሩሲያ ሺህ ዓመት የሚያዋጋ የራሷ ነዳጅ፣ የፈለገችውን መሳሪያ ማምረት የሚችል የተፈጥሮ ሀብት ያለማቋረጥ ይፈስባታል። የጦር ኢንዱስትሪዎቹ በሙሉ አቅም የጦር መሳሪያዎችን ከየአይነቱ በማምረት ላይ ናቸው። እናም ሩሲያ ዓለምን እያሳወቀች ያለችው የደርቲ ቦምብ ጉዳይ ራሷ ለምትወስደውም ሆነ ይህንን ሰበብ አድርጎ ወደ ጦርነት ለሚከታትም የሚገጥመውን ጥፋት አስቀድማ ስልታ እያስጠነቀቀች ነው። የከፋው ጦርነት በዩክሬን ዘግናኝ በሆነ መልኩ ቀጥሏል። የዩክሬን ጦርነት አሁን ላይ አስከፊ የሚባል ደረጃ ላይ ደርሷል። አንክሙት ሩሲያ አይን የጣለችበት የጨው ማዕድን መፍለቂያ ስትራቴጂክ ከተማ ነው። ሩሲያ ከተማዋን ለመቆጣጠር ዩክሬን ላለማስደፈር የሚያደርጉት የዚች ከተማ ጦርነት ቀጥሏል። በዚህ ጦርነት ሽብር ለጦር ስትራቴጂ ሲውልም እየታየ ነው። ከዚሁ የጦርነት አካባቢ የቅርብ ርቀት ላይ ሩሲያ ቁጥጥር ስር ባለ ከተማ ላይ በመኪና ላይ የተጠመደ ቦምብ ፈንድቶ ጉዳት አድርሰዋል። የክሪሚያ አውሮፕላን ማረፊያ ጥቃት፣ የሩሲያ ፍልስፍና ልጅ ሞት፣ የክሪሚያ ድልድይ መመታት፣ የሩሲያ ቢሊዮነሮች ሞት ወዘተ ከዚህ በፊት የተፈጸሙ የሽብር ጥቃት ባህሪያት ያላቸው ጥቃቶች ናቸው። በዩክሬን አየር ላይ የሬዲዮ አክቲቭ ጨረር መጠርጠር፣ የደርቲ ቦምብ ጉዳይ፣ የካንኩቭ የኤሌክትሪክ ማመንጫ ግድብ ተጋላጭነት የጦርነቱን አስከፊነት ከዛሬ ይልቅ ነገ ላይ መሆኑን አቅርቦ የሚያሳዩን መስታወቶች ናቸው። አበቃን። መልካም ጊዜን ተመኘን።